አርእስተ ዜና የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል የአገሪቱ የተለያዩ ፖለቲካ ጉዳዮች የሚፈቱት ሁሉን ያካተተ የምክክር መድረክ በማካሄድ እንደሆነ አስታወቁ። የፋሺስቱ ቡድን የትግራይ ህዝብን በመክበብ እየፈጸመው ባለው የጄኖሳይድ ወንጀል በመድኃኒት እጦት በመቀለ ከተማ ብቻ 76 የኤችአይቪ ታካሚዎች ህይወት አለፈ። ህዝበ ክርስቲያኑ የ2014 ዓ.ም የኢየሱስ ክርስቶስ የልደት በዓልን ሲያከብር ያለው ለሌለው በማገዝና በማካፈል ሊሆን እንደሚገባ የትግራይ የክርስትና ሃይማኖት መሪዎች ባስተላለፉት የእንኳን አደረሳችሁ መልእክት አሳሰቡ። ሰላም ጤና ይስጥልኝ እንደምን አመሻችሁ። ከሰዓቱ ዜናዎች ጋር ማዕድ ኃይለ ነኝ። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል የአገሪቱ የተለያዩ ፖለቲካ ጉዳዮች የሚፈቱት ሁሉን ያካተተ የምክክር መድረክ በማካሄድ እንደሆነ አስታወቁ። ዶክተር ደብረጽዮን ከሲኤንኤን ባደረጉት ቃለ ምልልስ በኢትዮጵያ ያለው ግጭት በአህዳውያንና በህብረ ብሔራዊ ፌዴራሊስት ኃይሎች መካከል መሆኑን ተናግረዋል። ኩነም ቀለሙ አዘጋጅቶታል። ሄለን ወልደ ዮሐንስ ታቀርበዋለች። And a chance to hear exactly what Tigrayan fighters are proposing. In an exclusive interview, I spoke earlier this week with Debretsion Gebremichael, the leader of the Tigray region and chairman of the Tigray People's Liberation Front. የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል ከሲኤንኤን ዛይንስ ኤክስቼንጅ የተባለ ዝግጅት ቃለ ምልልስ ያደረጉ ሲሆን ባለፈው ወር ወደ አዲስ አበባ ባደረጋችሁት ግስጋሴ ወደ መዲናዋ ለመግባት በተቃረባችሁበት ሁኔታ ወደ ድንበራችሁ ተመልሳችሁ የሰላም ጥሪም አስተላልፋችኋል። ምክንያቱ ሊገልጹልን ይችላሉ በሚል ለቀረበላቸው ጥያቄ November, the TPLF were within striking distance of Addis Ababa. Just explain to us, why would you announce shortly thereafter that you plan on retreating back to Tigray and that you suddenly want peace after getting so close to the capital? Yeah, you're right. We're so close to the capital, but we have to conduct an assessment. ትክክል ነሽ። አዲስ አበባ ለመግባት ተቃርበን ነበር። በመሬት ያለው እውነታና በዲፕሎማሲያዊው ግንባር ያለው ሁኔታ ግምግመን ማድረግ ነበረብን። በዚህም ሁኔታ ችግሩ በንግግር ለመፍታት ተገቢ መሆኑን ተረዳን። ችግሩ ከመጀመሪያውም በፖለቲካዊ ውይይት መፍትሄ እንደሚያገኝ እናምን ነበርና ነው። Very start it was political. It should be resolved so politically. በመጀመሪያ በጠላትነት መተያየቱ እንዲቆም እንፈልጋለን ያሉት ዶክተር ደብረጽዮን ገብረሚካኤል ቀጥሎ ሰብአዊ እርዳታ ወደ ህዝባችን እንዲዳረስና በምግብ እጥረት እንዲሁም በመድኃኒት እጦት የሚሞተውን ህዝባችን መታደግ አለብን ብለዋል። So our people has to be supplied with the necessary assistance. ስለዚህ ለህዝባችን የሚያስፈልገው ማናቸውም እርዳታ እንዲደርሰው እንፈልጋለን። ከዚህ ጋር ተያይዞ ደግሞ በትግራይ ህዝብ ላይ የተደረገው በኤሌክትሪክ ቴሌኮሙኒኬሽን የአየርና የየብስ ትራንስፖርት የባንክ አገልግሎት ወደ ነበረበት መመለስ አለበት። ከበባውም መቆም አለበት። የሲኤንኤን ጋዜጠኛዋ ቀጥሎ ያቀረበችው ጥያቄ ሰብአዊ እርዳታው እንዲቀርብም ይፈልጋሉ። በትግራይ ህዝብ ላይ የተደረገው ከበባም እንዲቆም ይፈልጋሉ። የተኩስ አቁም ስምምነትም ተደረሰ እንበል። በቀጣይ ለትግራይ የያዛችሁት ነገር ምንድነው? የትግራይ ነጻነትን ማወጅ ነው? አብይ ስልጣን ላይ ያለስ ተጋሩ በሰላም ይኖራሉ ብለው ያስባሉ የሚል ነው። Well, that is a serious issue that should be discussed. ይህ በጣም አሳሳቢ ጉዳይ ነው። በውይይትና በጠረጴዛ ዙሪያ መፈታት ያለበት ነው። ሁሉን ያካተተ ሀገራዊ መድረክ እንዲካሄድ የምንፈልገውም ለዚሁ ነው። And we have called upon inclusive dialogue. ከሲኤንኤን ጋዜጠኛ ዛይን ባደረጉት ቃለ ምልልስ የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል በድርድር ላይ የተመሰረተ ስምምነት እንዲካሄድ እንደሚፈልጉ ደጋግመው አስረድተዋል። We are looking for a negotiated settlement of all the political issues. የጦርነቱ መነሻ ምን እንደሆነ መፍትሄውስ በሚሉት ጉዳዮች ላይ ከተወያየን በኋላ
በቀጣይ ምን መደረግ እንዳለበት ውሳኔ ለማስተላለፍ ነው። We have to discuss on the cause. ከኦሮሞ ነጻነት ሰራዊት ጋር የተፈጠረው አጋርነት አለ እነሱስ የዚሁ የሰላም ጥሪ የተኩስ ማቆም ሐሳብ አካል ናቸው የሚለው ጥያቄ የቀረበላቸው ዶክተር ደብረጽዮን ገብረ ሚካኤል The real reason for the fight is a conflict between this unitary ትግሉ በአህዳውያን አጽያዊ መሰል መንግስትና በህብረ ብሔራዊ የፌደራሊስት ኃይሎች መካከል ነው። ሁሉም ኃይሎች በዚሁ የህብረ ብሔራዊ ፌደራሊዝም ያምናሉ። ሶማሌውም ኦሮሞውም በአንድ የፌደራሊስት አስተሳሰብ ዙሪያ ሆነው ነው አህዳዊውን ኃይል እየተዋጉ ያሉት። The Oromos, the Somalis, the others are the same block. So we have the same interests. የተኩስ አቁም ስምምነት ከተደረሰ በኋላ ትግራይ ወደ ነጻነት ማወጅ ትሄዳለችን ቀጣዩ ጥያቄ ነው። የዶክተር ደብረጽዮን ምላሽ Independence cannot come immediately. As you know, in our constitution we have a referendum. We have a right to secede, but there is a process, a long process. ነጻነት ባንዴ እውን የሚሆን አይደለም። በህገ መንግስታችን ተቀምጧል መገንጠል እንደሚቻል። ነገር ግን ረጅም ሂደት የሚጠይቅ ነው። ህዝቡን ማወያየት፣ የፖለቲካ ፓርቲዎችንና ሌሎችንም ማሳተፍ ያስፈልጋል። ይሄ ጉዳይ ቆይቶ ሊነሳ የሚገባው ጉዳይ ነው። ነጻነት ሊሆን ይችላል፣ አብሮ መቀጠል ሊሆንም ይችላል። አማራጩ አንድ ብቻ ሳይሆን ብዙ አማራጮች ነው ያሉት። ህዝቡ መወሰን አለበት። እኔ አይደለሁም ወይም የምመራው ፓርቲ አይደለም። መንግስት የሚወስነውም አይደለም። የህዝቡ ውሳኔ ነው ሊሆን የሚችለው። Well, I don't want to guess. As I said, at the end of the process that will come later on, it can be independence or it can stay in federalism or there are many options. So it's not just one. Okay. People have to decide. It's not me or my party or my government. ህዝበ ክርስቲያኑ የ2014 ዓመተ ምህረት የኢየሱስ ክርስቶስ የልደት በዓልን ሲያከብር ያለው ለሌለው በማገዝና በማካፈል ሊሆን እንደሚገባ የትግራይ የክርስትና ሃይማኖት መሪዎች ባስተላለፉት የእንኳን አደረሳችሁ መልእክት አሳሰቡ። ማዕዛ መኮንን ዝርዝር አላት። የ2014 የኢየሱስ ክርስቶስ የልደት በዓልን በማስመልከት የትግራይ የክርስትና ሃይማኖት መሪዎች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በኦርቶዶክስ ተዋሕዶ ቤተክርስቲያን የመቀለ ሀገረ ስብከት ሊቀ ጳጳስ አቡነ ኢሳያስ፣ የመቀለ ልደታ ለማርያም ካቶሊካዊት ቤተክርስቲያን ቆሞስ አባ ጡዑም በርሀና የትግራይ የወንጌላውያን ህብረት አብያተ ክርስቲያናት ዋና ጸሐፊ ምህረት አብርሃነ የልደት በዓል ምክንያት በማድረግ ለህዝበ ክርስቲያን መልካም ምኞታቸውን አስተላልፈዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበርኩም ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ሊቃውንት ቤተ ክርስቲያን፣ ህዝበ ክርስቲያን፣ ምእመናን፣ በገጠርና በከተማ የምትገኙ ህዝቦች እግዚአብሔር አምላካችን ለዚህ የ2014 ዓመተ ምህረት የኢየሱስ ክርስቶስ የልደት በዓል ላደረሰን እግዚአብሔር የተመሰገነ ይሁን። በስመ አብ ወወልድ መንፈስ ቅዱስን ሓደ አምላክ አሜን። የተከበራችሁ ህዝበ ክርስቲያን እንኳን ለ2014 ዓመተ ምህረት ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። በስም አቦን ወድን መንፈስ ቅዱስን ሓደ አምላክ አሜን። በቅድሚያ እንኳን ለ2014 ዓመተ ምህረት ያባታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሰን ማለት ፈልጋለሁ። ህዝበ ክርስቲያኑ በዓሉን ሲያከብር ያለው ለሌለው በማገዝና በማስተዋወስ ሊሆን ይገባል ያሉት የሃይማኖት መሪዎቹ በዚህ ወቅት የትግራይ ህዝብ በፋሽስቱ ከበባና ክልከላ ተከትሎ ዜጎች ለተለያዩ ችግሮች በመጋለጣቸው ከተለያዩ አካባቢዎች የተፈናቀሉ ዜጎችን በማገዝ በዓሉ በጋራ ማክበር ይገባልም ብለዋል። በተካለ መጠን ተኻኢልና ተከባቢርና ዛበዓል እዚኣ ከነሕልፋ በተቻለ መጠን ተቻችለን ተከባብረን ያለው ለሌለው በመተዛዘን በዓሉ ሊያከብር ይገባል። ህዝብ ትግራይ እዚ በዓል እዚ በመስተውዓል ይኸሕልፎ ዝግባእ። የትግራይ ህዝብ ይህን በዓል በማስተዋል ሊያከብረው ይገባል። በሚሊዮኖች የሚቆጠሩ ዜጎች ተፈናቅለዋል። የሚበላ የሚቀመስ ታጥቶ ነው ያለው። ይህን በዓል ስናከብር ሌሎችን በማሰብና በማገዝ ልናከብረውም ይገባል። ትግራይ 360 ዲግሪ ተዓጺና
መድኃኒት የለ ቀለብ ትግራይ በ360 ዲግሪ ተከቦ መንገድ ተዘግቶበት መድኃኒት ምግብና ሌሎች አገልግሎቶች የተዘጉበት ወቅት ነው። ህዝባችን በከባድ ችግር ውስጥ ነው የሚገኘው። ይህንን ተከትሎም ተጋግዘን ተካፍለን በዓሉን በጋራ ማክበር አስፈላጊ ነው። በተያያዘ ዜናም የሃይማኖት መሪዎች፣ ምሁራን፣ ፖለቲከኞችና ሌሎች የሚመለከታቸው አካላት ለሰላም አበክረው ሊሰሩ እንደሚገባና የጦርነት መፍትሄም ሰላማዊ ውይይት በመሆኑ ቅድሚያ ተሰጥቶት እንዲሰራ የሃይማኖት አባቶቹ ጥሪ አቅርበዋል። የኪሮስ መሐሪ ዘገባ ብርዛፍ ገብረ ጻድቃን። በኦርቶዶክስ ተዋሕዶ ቤተክርስቲያን የመቀለ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኢሳያስ፣ የመቀለ ልደታ ማርያም ካቶሊካዊት ቤተክርስቲያን ቆሞስ አባ ጥዑም በርሀ፣ የትግራይ ወንጌላውያን ህብረት አብያተ ክርስቲያናት ዋና ጸሐፊ አቶ ምህረት አብ ብርሃነ ለገና በዓል እንኳን አደረሳችሁ መልእክት ባስተላለፉበት ወቅት የትግራይ ህዝብ ካጋጠመው ከባድ ችግር እንዲላቀቅ የሃይማኖት መሪዎች ልዩነቶችን በሰላም እንዲፈቱ አበክረው እንዲሰሩ ጥሪ አቅርበዋል። ናይ ኢትዮጵያ አበይት ዓዲ ዘለኹም እንታይ አይኹም ትርእዩ ዘለኹም? የኢትዮጵያ የሀገር ሽማግሌዎች ምን ያደረጋችሁ ነው? ይህች ሀገር የሀገር ሽማግሌዎች የሃይማኖት አባቶችና ምሁራን ያሏት ሀገር እንዴት ይበላቸው እያላችሁ ትፈርዱባታላችሁ። ይህ አካሄድ አግባብነት የለውም። ሃይማኖት መራሕቲ ሽማግሌታት ሀገር የሃይማኖት መሪዎች የሀገር ሽማግሌዎችና ልሂቃን ስለ ሰላም ምከሩ፣ አለበለዚያ እያለቀ ስላለው ህዝብ እዳ አለባችሁ። ፈጣሪ የሚጠላው ስራ ነው። ንትካላት ሃይማኖት ኢትዮጵያ ይሁን አቃሪውን ዘለው ድማ ከነማሐልፈው እንደሊ በኢትዮጵያ ሆነ በሌሎች ሀገራት ለሚገኙ የሃይማኖት ተቋማት ልናስተላልፈው የምንፈልገው መልእክት ከአንድ ዓመት በላይ የዘለቀው መከራና ሰቆቃ ይብቃ እንዲሉና ለሰላምና ለፍትህ እንዲቆሙ ለሰላም ዝግጁ ያልሆነ አካልም ጫና በማሳደር ወደ ሰላማዊ ድርድር እንዲመጣ እንዲያደርጉና ሃይማኖታዊና ሐዋርያዊ ተልእኮአቸውን እንዲያከናውኑ በድጋሜ ጥሪያችንን ማስተላለፍ እንፈልጋለን። ምሁራን፣ ፖለቲከኞች፣ ሌሎች የሚመለከታቸው አካላት ጦርነት ለችግር መፍትሄ ሊሆን እንደማይችል አውቀው ስለ ሰላም ጠንክረው እንዲሰሩም አሳስበዋል። ዓመት ሙሉ ተጨፋጭፍ እዩ፣ ህዝብ ሀሊቁ እዩ። ዓመቱን ሙሉ በተካሄደው ጦርነት ብዙ ህዝብ አልቋል። አሁን ግን የሀገር ሽማግሌዎች፣ ምሁራንና ፖለቲከኞች አገሪቷን ታደጓት። እንደ አባትነቴ በእግዚአብሔር ስም አደራላችኋለሁ። ኢትዮጵያ ታሪክ ትግራይ ኢትዮጵያን የተሰኘችው ትግራይና ተጋሩን ይዛ ነው። ካለ ግንድ ስር ቅርንጫፍ አይኖርም። ስለዚህም የሃይማኖት መሪዎች ኢትዮጵያውያን ልቦና ይስጣችሁ። ሰላም ለሁላችንም ጥሩ ነው። የሰላም እንቢተኛ ካላችሁ ከሰው ብቻ ሳይሆን ከፈጣሪም ፍርዳችሁ ታገኛላችሁ። አብሳን ሐደን ክፍለ ዘመን ክፍጸም ይልካ ዘይተሐስቦ ነገራት ተፈጽሙ ኢሞ በ21ኛው ክፍለ ዘመን ይፈጸማል ተብሎ የማይታሰበው ብዙ ግፍ ተፈጽሟል። አሁን ቢሆን እንደ ሃይማኖት ተቋም ማስተላለፍ የሚፈልገው መልእክት በጦርነት የሚፈታ ችግርና የሚረጋገጥ ሰላም አይኖርምና ሁሉም ተፋላሚ ኃይሎች ጦርነት አቁመው ችግራቸውን በጠረጴዛ ዙሪያ እንዲፈቱ በእግዚአብሔር ስም እማጽናለሁ። በረሃብ በመድኃኒት እጦትና በአጠቃላይ በከበባውና በክልከላው እየተሰቃየ ያለው የትግራይ ህዝብ አስቸኳይ መፍትሄ እንዲያገኝም ጥሪ ያቀረቡ ሲሆን በማንነታቸው ምክንያት ብቻ በተለያዩ የሀገሪቱ አካባቢዎች እየታሰሩ የሚገኙ ንጹሃን ዜጎች እንዲፈቱም አሳስበዋል። የፋሽስቱ ቡድን የትግራይ ህዝብን በመክበብ እየፈጸመው ባለው የጄኖሳይድ ወንጀል በመድኃኒት እጦት በመቀለ ከተማ ብቻ 76 HIV ታካሚዎች መሞታቸው ተገለጸም። በመቀለ ከተማ የሚገኙ ቫይረሱ በደማቸው ያለባቸው ወገኖች እንደገለጹት ህይወታቸው በእጅጉ አስጊ ሁኔታ ላይ ነው። ታሪክ ፍስሐ አዘጋጅተዋለች። እንዴት ከምድረገጽ የትግራይ ህዝብን ላጥፋው በማለት እንቅልፍ ሳይተኛ ተንኮል ሲቆፍር የሚያድረው የፋሽስት ቡድን የትግራይ ህዝብን 360 ዲግሪ ከቦ በምግብና በመድኃኒት እጦት ምክንያት በየቀኑ በርካታ ወገኖች ህይወታቸው እንዲያጡና እንዲሰቃዩ ፈርዶባቸዋል። ከዚህ በፊት HIV በደማቸው ያላቸው ወገኖች በማህበር ተደራጅተው የተለያዩ እንቅስቃሴዎች ያደርጉ እንደነበር አይዘነጋም። ይሁንና በአሁኑ ሰዓት በመቀለ ከተማ ብቻ በመድኃኒት እጦት ምክንያት ቫይረሱ በደማቸው የሚገኝባቸው 76 ወገኖች መሞታቸው የማህበሩ አባላትና አመራሮች የሆኑት የቫይረሱ ታካሚዎች በምሬት ሐሳባቸውን ይገልጻሉ። ጨምሮ በ14 ማህበራት ስራ ነበር። ምን ስራም ያው አባላቶቻችን ራሳቸውን እንዲችሉ መድኃኒት መቆራረጥ እንዳይኖር እየተጋገዝ እየተመካከርን እንዴት አድርገን
መድኃኒቱ እንዳይቆራረጥ የምንመካከርበት በየወሩ ስብሰባ እያደረግን እንሄድ ነበር። በዛውም ላይ ረሃብ አለ። ብዙ ዋጋ ከፍለናል። እስካሁን ድረስ የሌሎቹ የትራንስፖርት እንቅስቃሴዎችም ስለሌሉ ብዙ ዳታው የለንም። አሁን በምንሰራባቸው 14 ወረዳዎች በመቀሌ ላይ ግን እስከ 76 አባላቶች ሞተውብናል። አሁን ያልጋ ቁራኛ የሆኑት ብዙ ናቸው። የሞቱብንን ብዙዎች ያሉ አሁን በሲሲአር ታቅፈን ምን ይዛቸው የነበረ ከዚህ እስከ ሰቲት ሞራ እስከ አለማጣ ምን ሰራ የነበር ነው ተዘግተን ነው 360 ዲግሪ ተዘግተን ምንም ማናገኛቸው አባሎቻችን የሞቱ ያሉ። አያይዞም ቫይረሱ በደማቸው የሚገኝባቸው ነፍሰ ጡር እናቶች ቫይረሱ ከእናት ወደ ልጅ እንዳይተላለፍ የሚያስችል ሕክምናና መድኃኒት ባለመኖሩ በቫይረሱ የተጠቁ ህፃናት እየተወለዱ ነው ሲሉም አስረድተዋል። በመድኃኒት ነፃ የምንወልዳቸው የነበረ እቻው ፖዚቲቭ ነን። አሁን በምን ይታወቅ በምን ይመረመረው? ዝም ብለን የሚወልዱትን ክትባት የለም፣ ጸረ እቻ መድኃኒት የለም፣ ምግብ የለም፣ ሱዲፈርማስ መለኪያ የለም፣ ቫይራሎጂ የለም። በምን ይለካ? ክትባት የለም። ብዙ እርጉዞች አሉ አባሎቻችን በክትትል ሊወልዱ ተዘጋጅተው የነበሩ ህፃኑ ሲወለድ እርግዝና ላይ ያለ ክትትል ያስፈልገው ነበር። እናቲቱ የምትወስደው መድኃኒት አለ። ስትወልድ እንደገና ልጁ የሚወስደው ሽሮፕና መድኃኒት አለው። ከዛም የሚከላከልለት ይህ የለም። ስለዚህም የዓለም ማህበረሰብ በትግራይ ህዝብ ላይ እየተፈጸመ ያለው ግፍና መከራ ለማስቆም ጊዜ ሳይሰጥ ትርጉም ያለው ተግባራዊ እርምጃ መውሰድ አለበትም መልእክታቸው ነው። የዓለም ህብረተሰብ አዋቂ ነው የሚለው ለጋሽ ነኝ የሚለው ለጋሽ ሀገራት በውጭም በውስጥም ይኑሩ ምን ነው ማየት አይለባቸው እንዴ? አይናቸው ማየት አለባቸው። አይናቸው ገልጠው በደንብ ልበናቸው ከፍተው ማየት አለበት። የትግራይ ህዝብ እያለቀ ነው። መድኃኒቱ በይበልጥ ስለሚያሳስበን እንጂ ህብረተሰባችን እየደረሰው ያለ ግፍ ነው እየደረሰብን ያለው። ስለዚህ እዚህ ላይ የዓለም ህብረተሰብ ከንፈር ከመምጠጥ ያሳስበናል ከማለት ጫና ሊወስድ ይገባል። ተግባራዊ የሆነ እርምጃ ሊወስድ ይገባዋል። አለበለዚያ ግን ዓለም አይኑ አያየች ብዙ ህዝብ እያለቀ ነው። የሰብአዊ መብት ተሟጋች ነው የሚለው እነዚህ ሁሉ እንደ ድሮ ጠብ ቢያደርግልን በዝናብ እኛ የምንፈልገው አሁን በቦምብ በሰማይ ሳይሆን ድሮን ሳይሆን ጠብ የሚያደርግልን መድኃኒት እንደ ከፍታ ጠብ እንዲያደርግልን ነው የምንመኘው። በትግራይ ህዝብ ላይ እየተፈጸመ ያለው የጄኖሳይድ ወንጀል የኢትዮጵያ ህዝብ ማውገዝ እንዳለበት አቶ ልደቱ አያሌው ገለጹ። አቶ ልደቱ አክለውም ጦርነቱ ሀገራዊ ህልምናው ጭምር የሚያሳጣ በመሆኑ መፍትሄው ወታደራዊ ሳይሆን ውይይት መሆን አለበት ብለዋል። ዊንታ ዘላለም አዘጋጅተዋለች። የፋሽስቱ ቡድን ከተስፋፊው የአማራ ኃይልና ከባዕድ ሀገራት ጋር በማበር የትግራይ ህዝብን ህልውና ለማጥፋት ከፍተኛ ግፍ እየፈጸመ ይገኛል። የትግራይ ህዝብ ላይ የተፈጸመው ጭፍጨፋ ብሎም ህዝብን ከቦ በማስራብ ፋሽስቱ እየፈጸመ ያለው ወንጀል ጄኖሳይድ እንደሆነ ከአሰና ቴሌቪዥን ጋር ቆይታ ያደረጉት ፖለቲከኛ አቶ ልደቱ አያሌው ተናግረዋል። ሴቶች ደፍሯል፣ ንጹሃን ዜጎችን ገሏል። የኤርትራ ሰራዊት አይደለም ንጹሁን ህብረተሰብ ከፖለቲካ ማህበረሰቡ ወይም ደግሞ ከታጠቀው ኃይል ሲቪላያኑ ሳይለዩ የሚገሉ ከሆነ ይሄ የጦር ወንጀል ነው፣ ጄኖሳይድ ነው። ጄኖሳይድ እኮ የሚያስብለው ድርጊቱን ይሄ ነው። ጄኖሳይድ ነው ብዬ ነው የማምነው። ይሄ ህዝብ መድኃኒት እንዳያገኝ፣ እህል እንዳያገኝ፣ እንዳይበላ፣ እንዳይጠጣ ከተደረገ አንድን ህብረተሰብ በፖለቲካ አመለካከቱ ለመጉዳት ለማጥፋት የሚደረግ ጥረት ጄኖሳይድ ነው። በዚህም በትግራይ ህዝብ ላይ እየተፈጸመ ያለው የጄኖሳይድ ወንጀል የኢትዮጵያ ህዝብ ማውገዝና ይሰማኛል ብሎም በአደባባይ ሊቃወም እንደሚገባ ፖለቲከኛ አቶ ልደቱ አያሌው ገልጸዋል። በቲፒኤልኤፍ ሰበብ የትግራይን ህዝብ ማጥቃት ለጉዳት መዳረግ ተገቢ አይደለም። ምንም አሳማኝ ምክንያት ሊኖር አይችልም። አሁን ፍዳውን እያየ ያለው የትግራይ ህዝብ ነው። ማንም አካል የትግራይ ህዝብ አሁን ለደረሰበት በደል ለደረሰበት ጭፍጨፋ ጀስቲፊኬሽን የለው፣ ምክንያት ሊያቀርብ አይችልም። ይህን ለይቶ አውቆ ህዝቡ ማውገዝ አለበት። በተጨማሪም ትግራይ ህዝብ ውስጥ እየደረሰ ያለው በደል የሁላችን በደል ነው፣ እኛም ይሰማናል ብሎ ማመን አለበት። ይሄን ደግሞ ማመን ብቻ ሳይሆን በአደባባይ ወጥቶ መናገር አለበት፣ መግለጽ አለበት።
መሰለፍ ያለብን የጦርነት ተቃዋሚ የሰላም ደጋፊ ሆነን አይደለም ኖ ሞር ማለት ያለብን ጦርነትን ግን አሁን እንደዛ አይደለም እየሆነ ያለው የትግራይ ህዝብ ላይ የደረሰው በደል ተገቢ እንዳልሆነ ፍትሃዊ እንዳልሆነ ጸጸቱን ማሳየት አለበት አንድ መሪ ከራሱ ፖለቲካዊ ጥቅምና ስልጣን በላይ የሀገርና የህዝብ ጥቅም ማስቀደም አለበት ያሉት አቶ ልደቱ ይህ ካልሆነ ግን የሀገሪቱን ችግር ፈጽሞ ሊፈታው አይችልም ብለዋል እንዴት ነው በአንድ ሀገር ውስጥ እንዲህ አይነት ጦርነት የሚካሄደው በሁለት ክልሎች መካከል ወይም በፌደራል መንግስትና በሌላው ክልል መካከል ሊታሰብ የሚችል አይደለም በሌላ ሀገር ሁኔታ የመጀመሪያው እርምጃው መሆን ያለበት ለኢትዮጵያ ህዝብ የሚጠቅም ከሆነ ስልጣኔን ቢያሳጣኝም የሚመጣው ለውጥ እቀበለዋለሁ ብሎ ማመን መቻል አለበት ከራሱ የፖለቲካ ጥቅም ከራሱ የፖለቲካ ስልጣን በላይ የሀገርና የህዝብ ጥቅም ማስቀደም መቻል አለበት ኢትዮጵያ ውስጥ መቼም ቢሆን የሚመጣ የሀገር መሪ ከሀገሩና ከህዝቡ ጥቅም በላይ የራሱን የፖለቲካ ስልጣን የሚያስቀድም ከሆነ በምንም ተአምር የሀገሩን ችግር አይፈታም አቶ ልደቱ አያሌው እንደተናገሩት ይህ ጦርነት ሀገራዊ ህልውናም ጭምር የሚያሳጣ በመሆኑ መፍትሄው ወታደራዊ ሳይሆን በጠረጴዛ ዙሪያ በውይይት ሊሆን ይገባል በሰላም ካላለቀ ማናችንም ተጠቃሚ አንሆንም አጠቃላይ ሀገራዊ ህልውናችንን ነው የሚያፈርሰን ይሄ ጦርነት አይደለም ቀርቶ የኛን የኢትዮጵያን የኤርትራንም አጠቃላይ የአካባቢውን ህልውና የሚወስን ጦርነት ነው በጣም ከባድ ኢምፓክት ነው ያለው ይሄን መረዳት አለብን ስለዚህ ማንንም ሀገር ብዙ ሀገሮች በእንዲህ አይነት ሂደት ውስጥ አልፈዋል በአለም ውስጥ የተነሱ ጦርነቶች የአንደኛውና የሁለተኛው ዓለም ጦርነት ሳይቀር በሰላም ድርድር ነው መጨረሻ ላይ የተፈታው ስለዚህ ይሄ ጦርነት ሌላ አማራጭ የለውም በሰላም ከመፈታት ውጭ የፋሽስቱ ቡድን የሰላም ጥሪ አልቀበልም የሚለው ከፈጸመው የጄኖሳይድ ወንጀል ተጠያቂነት ለማምለጥ ነው ሲሉ የመቀለ ዩኒቨርሲቲ ምሁራን ገለጹ። የዓለም ማህበረሰብም ህዝብን ከእልቂት ለመታደግ የፋሽስቱ አብይ ቡድን የሰላም ጥሪ እንዲቀበል እርምጃ መውሰድ ይጠበቅበታል ብለዋል። ፉርትና ገብሩ ዝርዝር አላት። የትግራይ ሰራዊት ከአፋርና ከአማራ አካባቢዎች ከነሙሉ ትጥቁና አቅሙ መውጣቱ ለሰላም ያለውን ጽኑ እምነት በትግባ ያሳየበት ክስተት ነው። ይሁንና የፋሽስቱ ቡድን ከፈጸመው የጄኖሳይድ ወንጀል ተጠያቂነት ለማምለጥ ለሰላም ዝግጁ አለመሆኑንና በትግራይ ህዝብ ላይ የጀመረውን የጄኖሳይድ ዘመቻ አጠናክሮ በመቀጠል ህዝባችን በከባድ ችግር ውስጥ ይገኛል ሲሉ ያነጋገርናቸው ምሁራን ገልጸዋል። ካሁን ድረስ የታወቀ ነገር የለም። አዎንታዊ የሆነ ምላሽ የተሰጠ ለመሆኑ በግልጽ የተሰጠ ነገር የለም። አንዳንድ ነገሮች የምንሰማቸው ሊኖር ይችላሉ ግን አልተሰጠምና ይሄ የሚያሳየኝ ለኔ ጄኖሳይዳል ወር ነውና ያለውን የጄኖሳይድ የዘር ማጥፋት ወንጀልን ለመቀጠል ያለው ዓላማ መስሎ ይታየኛል። ከዚህ በፊት የዓለም አቀፍ ማህበረሰብ ራሱ የኢትዮጵያ መንግስትም ወይም ደግሞ የፋሽስት ቡድን ነው ሰላማዊ ድርድር ወይም ደግሞ ወደ ሰላም መስመር መምጣት የሚቻለው የትግራይ ሰራዊት ከያዘቸው የአፋርና የአማራ ክልል ቦታዎች ሲመለስ ነው የሚል መግለጫዎች በተደጋጋሚ ሰጥ ነበር። ምክንያቱም ለሰላም የተፈጠረ ቡድን አይደለም። ወደ ሰላማዊ ድርድር ቢገባ ከጦርነት በላይ ከሰላም በኋላ የሚመጡ ጥያቄዎች ነው የሚያስፈሩት። ስለዚህ ወደዛ መግባት አይፈልግም። እስከ መጨረሻ በዛው ሊገፋበት የሚፈልግ ይመስለኛል። በዚህም የዓለም ማህበረሰብ በትግራይ ህዝብ ላይ እየተፈጸመ ያሉትን የተለያዩ ግፎች ለማስቆም ከሀሳብ በዘለለ ትርጉም ያለው እርምጃ የሚወስድበት ሰዓት አሁን ነው ሲሉም ምሁራኑ ጠቁመዋል። ህዝቡ በ360 ዲግሪ ከበባ እየተሰቃየ እየሞተ ነው የሚገኘውና ትርጉም ወዳለው ስራዎች መግባት አለበት ብዬ አስባለሁ። በተለይ ደግሞ በህግ አንፃር በማይበት ጊዜ በዓለም አቀፍ ህግ ላይ ሂዩማኒቲ ሰብአዊነት ትልቅ መርህ ነው። ስለዚህ ይህንን ትልቅ መርህ መሰረት በማድረግ በኢትዮጵያ መንግስት ላይ ጫና ማድረግ አለበት። በቃ ጫና ነው ማድረግ ያለበት። ስለዚህ የዓለም አቀፉ ማህበረሰብ እጁ ላይ ያለው ሁሉ መጠቀም አለበት። ያው ፋሽስት ቡድኑ ወደ ሰላማዊ ድርድር እንዲገባ ወይም ደግሞ መንገዱ እንዲከፍት መድኃኒት፣ ምግብ፣ ሁሉም የሚያስፈልጉ እርዳታዎች ወደ ህዝቡ እንዲደርስ የተፈለገውን ጫና ማድረግ አለበት። በአሁኑ ሰዓት በምዕራብና በምስራቃዊ የትግራይ ዞኖች የተለያዩ ትንኮሳዎች እንዳሉና ይህ ደግሞ ፋሽስቱ ቡድኑ ለሰላም ያለውን እንቢተኝነት የሚያመላክት ድርጊት በመሆኑ የትግራይ ሰራዊት ለህዝቡ ህልውናና ደህንነት ሲል ከበባውን ለመበጣጠስ እርምጃ እንዲወስድ ያስገድደዋል ሲሉ ምሁራኑ ተናግረዋል። የትግራይ ህዝብ
ባይ ኖ ሚንስ ሊጠፋ አይችልም ከመሬት ሊጠፋ አይችልም የሚጠፋበት መንገድም አይኖርም ኢንቪዚብል ሊያደርጉን ይፈልጋሉ will not be invisible በፍጹም ለማንነት ታሪካችን የሚያሳየው አንጨቆንም አንገዛም ለማንነታችን ስንል እንታገላለንና unfortunately የሚሆነው ነገር እሱ ነው የሚሆነው ትግልና ትግል ነው ሌላ መፍትሄ ሊኖር አይችልም ስለዚህ የታገልን መጥተናል አሁንም በትግላችን መብታችንን ማረጋገጥ አለብን ህልውናችንን ማረጋገጥ አለብን የሚል እምነት ነው ያለኝ እርስ በርሳቸው የማይግባቡና በጸብ የሚፈላለጉ የውጭ ኃይላት ጥምረት ፈጥረው የትግራይ ጄኖሳይድ ጦርነት እያቀጣጠሉ እንደሆነ አንድ ምሁር ገለጹ ምሁሩ ዶክተር ገብረአብ ባርናባስ እንደገለጹት ኢትዮጵያ የማባታተን ዓላማ ከያዘው የኤርትራው አምባገነን ኢሳያስ አፈወርቂ በተጨማሪ ቀይ ባህርን ለመቆጣጠር ያቀዱ ሀገራት ተሳታፊ ሆነዋል ሄለን ወልደሃንስ አዘጋጅተዋለች ለፋሺስቱ ያቢ ቡድን ወታደራዊ ፖለቲካዊና ዲፕሎማሲያዊ ድጋፍ በማድረግ በትግራይ የጄኖሳይድ ጦርነት የዘመቱት የተለያዩ ሀገራት መንግስታት አንድ የሚያደርጋቸው ነገር አለ ይላሉ ዶክተር ገብረአብ ባርናባስ ሲጀምር አብይ ራሱ ዲክቴተር ነው ዩኒታሪ ገቨርንመንት ነው የሚፈልገው ዲክቴተር ነው ኢሳያስ ዲክቴተር ነው ፎርማጆ ዲክቴተር ነው ቻይና በዲክቴተርሺፕ ነው የምትመራው ዲሞክራሲ የለም ቻይና ውስጥ እንደውም አሁን ሰውየው ለዘላለሙ የቻይና ኮሚኒስት ፓርቲ መሪ ተሆናለ ተብሎ ቁጭ ብለዋል ከነጨራቸው ኤርዶዋን ዲክቴተር ነው በሙሉ ዲክቴተርስ ናቸው ጸረ ዲሞክራሲ ናቸው ከአብይ እስከ ኤርዶዋን በሙሉ ዲክቴተርስ ናቸው ስለዚህ የዲክቴተሮች ስብስብ ነው ዶክተር ገብረአብ ባርናባስ እንዳሉት የውጭ ሀገራቱ መንግስታት በትግራይ የጄኖሳይድ ጦርነት መሳተፋቸው ጦርነቱ ዓለም አቀፋዊ መልክ ይዟል እጅግ የሚገርመው ግን ሆድና ጀርባ የሆኑ ሀገራትም ሳይቀር በትግራይ የጄኖሳይድ ወንጀል አብረው ተባብረው እየፈጸሙ መሆናቸው ነው ኢራንና ዩኤኢ ጥልናቸው ቱርኪ የኔቶ አባል ናት ግን ከራሺያ ሆና ትሰራለች ኔቶ አባል ሆነሽ የራሺያ የውጊያ ማቴሪያልስ መግዛት አትችልም ይያልዋት እነኔቶ ዝም ብላ ገዝታለች ለዚህም ማዕቀብ አስቀምጠ የራሳቸውን አባል የሆነችውን ተርክን ማዕቀብ አርጎባታል አሜሪካኖች ይሁንና ይህ ቅንጅት የየራሳቸው ጥቅም ለማስጠበቅ ነው በቢሊዮኖች የሚገመት ሀብት ማመላለሻ የሆነውና ግዙፍ ጂኦፖለቲካዊ ጠቀሜታ ያለው አካባቢን ለመቆጣጠር ነው ብሏል ዶክተር ገብረአብ ባርናባስ ዋና ሽካላቸው ግን አብይን ለመርዳት አይደለም ቀይ ባህርን ለመቆጣጠር ነው የኤርትራው አምባገነን ኢሳያስ አፈወርቂም ኢትዮጵያን የመበታተን ህልም እየተሳካለት ይመስላል የኢሳያስ ላይፍ ታይም አጀንዳ ላይፍ ሎንግ አጀንዳ ኢትዮጵያ መበተን ነው እየበተናት ነው ደግሞ በተጨባጭ ኢትዮጵያን እየበተነ ያለው አብይ ነው እያስበተናት ያለው ደግሞ በኢሳያስ ዱላ ነው ይሁንና በቅርቡ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ጸድቆ የተቋቋመው ገለልተኛ ኮሚሽን የትግራይ የጄኖሳይድ ወንጀል ሲጣራ ፈጻሚና ተባባሪዎቹ ከህግ ያመልጡም የሀገራት ተሞክሮም ይህንን ያመላክታል አሁን ዩናይትድ ኔሽን የሚያወጣው ይወጣል በኢንተርናሽናል ሎ በዓለም አቀፍ ህግ ደግሞ ተጠያቂ ይሆናል ሁሉም እጁ እዚህ በደብ የተጨማለቀው ኃይል መንግስት ሁሉ ተጠያቂ ይሆናል ዛሬ በትግራይ እየሆነ ያለው ሁሉ ነገ በኔ ደርሳል ብሎ በማሰብ የትግራይ ህዝብ መደገፍ ያስፈልጋል ዶክተር ገብረአብ ባርናባስ ተመልካች ብቻ ሆኖ ያሉትን የኢትዮጵያ ህዝቦች ያስተላለፉት መልእክት ነው ለኢትዮጵያ ህዝብ ነው አቤት ይያልኩ ያለሁት በትግራይ ህዝብ ስም ህዝባችን እያለቀ ዝም ብለ ማየት አትችል ወንድምህ ነው በግፍ ትግርኛ በመናገሩ ብቻ በማንነቱ ብቻ ጎረቤትህ ነው እየተገደለው ተነስ አግዘው የቻልከውን ያህል አድርግ ተነስ ታገል ለመብትህ ለትግራይ ብለህ ሳይሆን ለራስህ መብት ምክንያቱም በነገ ባንተ ነው ዛሬ በእኛ ላይ ሊሆን ይችላል ነገ ደግሞ ባንተ ነው አሁን የደረሰን ዜና አለ የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል
የትግራይ ህዝብና ሰራዊት እንደተለመደው በብሔራዊ ዓላማዎቹ ያለውን አንድነትና ጽናት በማጠናከር ሁሉም ከበባዎችና ሴራዎች በጣጥሶ ለመሻገር ትግላቸው አጠናክረው ሊቀጥሉበት እንደሚገባ አሳሰቡም። ዶክተር ደብረጽዮን ገብረ ሚካኤል ነገ የሚከበረውን የገና በዓል አስመልክተው ለህዝቡ ባስተላለፉት መልእክት ጠላቶቻችን የጥፋት ፕሮጀክት ቀርጸው የትግራይን ህዝብ እንደ ህዝብ ለማጥፋት የተቀናጀ ስነልቦናዊና ወታደራዊ ጥቃቶች ቀጥለውበታል ሲሉ ገልጸዋል። ይሁንና በብሔራዊ ዓላማዎቻችን የተመሰረተው የህዝባችን የማይነቃነቅ አንድነት፣ ጽናትና ጀግንነት እንዲሁም የህዝባችን የሰራዊታችን ቅንጅት ይታለፋሉ ተብለው የማይታሰብ ፈተናዎች በማለፍ እነሆ ወደ አዲስ ምዕራፍ ለመሸጋገር በቅተናል ብለዋል። በግላጭ በስውር የተቃጣብን ያሉት የጥፋት ሴራዎች በጣጥሶ በልማት ጎዳና የምትገሰግስ ትግራይ እውን እንደምትሆን አንዳችም ጥርጣሬ እንደሌለ አረጋግጠዋል። በመጨረሻም የፋሺስቱ ቡድን በፈጠረው ከበባ ምክንያት በአይደር ሪፈራል ሆስፒታል በኦክሲጅን እጥረት የ78 ሰዎች ህይወት ማለፉን ተገለጸም። የኤችአይቪ ኤድስ ህክምና ክትትል ሲደረግላቸው የነበሩ ከ480 በላይ ታካሚዎች አሁን ያሉበት ሁኔታ እንደማይታወቅ ሆስፒታሉ አስታውቋል። ዘገባው የይብራህ እንባዬ ነው። የፋሽስት ቡድን የትግራይ ህዝብ ዘርን ለማጥፋት የባዕድ አገር ሰራዊት አሰልፎ ዓለም ላይ ያሉ ቦምቦችን ተጠቅሟል። ፋሽስቱ የአብይ ቡድን ትግራይን በመክበብና ምንም አይነት አገልግሎት እንዳይገባ በመከልከል በትግራይ ህዝብ ላይ የጄኖሳይድ ወንጀል እየፈጸመ ይገኛል። የአይደር ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ እንደተናገሩት ከበባው በፈጠረው ችግር የመድኃኒት እጥረት በማጋጠሙ በየቀኑ የሰው ህይወት እየተቀጠፈ መሆኑን ገልጸዋል። በኦክሲጅን እጦት የ78 ሰዎች ህይወት ማለፉን የገለጹት ዶክተሩ የኤችአይቪ ኤድስ መድኃኒት ክትትል ላይ የነበሩ ታካሚዎች ደግሞ በህይወት ይኑር አይኑሩ እንደማይታወቅ በመግለጽ የችግሩ አስከፊነት ያስረዳሉ። 78 patients have lost their life due to lack of oxygen. በኦክሲጅን እጥረት ምክንያት የ78 ታካሚዎቻችን ህይወት ሊያልፍ ችለዋል። ሆስፒታላችን ብቻ ከ1300 በላይ የህክምና ክትትል የሚያደርጉ የኤችአይቪ ኤድስ ታማሚዎች ነበሩ። ከነዚህ ውስጥ 482ቱ አሁን ላይ ክትትል እያደረጉ አይደለም። ይህ ማለት ህይወታቸው አልፏል አሊያም በትራንስፖርት እጥረት ምክንያት ወደ ሆስፒታላችን መምጣት አልቻሉም ማለት ነው። ዓለምን እያስጨነቀ ያለው የኮሮና ቫይረስን ጨምሮ ሌሎች ተላላፊ በሽታዎች በትግራይ እየተንሰራፉ ነው ያሉት ዶክተር ክብሮም በመድኃኒት እጥረት ሳቢያ የሆስፒታሉ ባለሙያዎችም የጉዳቱ ሰለባ እንደሆኑ አብራርተዋል። በሆስፒታላችን የኮሮና ቫይረስን ጨምሮ ሌሎች በሽታዎች በከፍተኛ መጠን እየጨመሩ ነው። በዚህም በርካታ ሙያተኞቻችንና ነዋሪዎችን በበሽታው እየተጠቁ ነው። ነገር ግን መድኃኒት ባለመኖር ምክንያት ምንም ማድረግ አልቻለም። የሚሊዮኖች ህይወት ሲታደግ የነበረው ሆስፒታል አሁን ላይ በመድኃኒት እጦት ምክንያት የመዘጋት እጣ ፋንታ እየደረሰው ነው ያሉት የሆስፒታሉ ባለሙያዎች የዓለም አቀፍ ማህበረሰብ የትግራይ ህዝብን ህይወት ለመታደግ የቻለውን እገዛ የሚያደርግበት ጊዜ አሁን መሆኑንም ባለሙያዎች ገልጸዋል። We have been working with more than 50 international partners and others, but now none of them can't reach us. ከጦርነቱ በፊት ከ50 በላይ ከሚሆኑ ተባባሪዎች ጋር አብረን ስንሰራ ነበር። በከበባው ምክንያት ግን አንዳቸውም ሊደርሱልን አልቻሉም። አሁንም ደግመን ለዓለም አቀፍ ማህበረሰብ ጥሪ የምናቀርበው ማንኛውም ሰው መድኃኒት የማግኘት መብቱ ልትረሱት አይገባም። ስለሆነም በመድኃኒት እጦት ምክንያት እያለቀ ያለውን የሰው ህይወት እንድታድኑ እንጠይቃለን። ምክንያቱም ሚሊዮኖች እጃችን ላይ ይሞት ነው። Because they are dying in front of us. አቅም ያላቸው ሰዎች ይህንን ማድረግ የቻሉ ባለማድረጋቸው የዓለም ማህበረሰብ እንደሚጸጸት እርግጠኛ ነኝ። ይሄ ሰው የሚያየው ይሄ ቦርደር ላይ ያለው ጦርነት ምናምን ነው የሚያየው። እዚህ ሌላ ጦርነት እየተካሄደ ነው። ሰዎች በመድኃኒት እጦት ምክንያት እየረገፉ ነው። ከጦርነት በላይ ከሚሞቱ በረሃብ እና በመድኃኒት እጦት በህመም ተሰቃይተው ሰዎች እየረገፉ ነው። ካሁን በኋላ ነገሮች በዛናፈትን ታሪክ መበገሲኡ ዝልተን ይጀምር መጀመሪያ ነዊሕ ርቀት ናብ ማእኸል ዓዲ ኣቲና ካብ ዝነበርና ዝፍለጥ እዩ።
በመጀመሪያ ረጅም ርቀት ወደ መሃል ሀገር ገብተን እንደነበር ይታወቃል። በደቡብ ወሎ አቅጣጫ ወደ ወሬሉ፣ ከዛ አልፎም ወደ ደቡብ ጎንደር አቅጣጫም ጋሸና፣ በቀጥታ ወደ አዲስ አበባ አቅጣጫ ደግሞ ሰሜን ሸዋ እስከ መዘዞና ጣርማበር አካባቢ፣ በምስራቅ አቅጣጫም የጭፍራ ማጥቃት ጨርሰን እስከ ኤሎሃና ካሳጊታ አካባቢ ደርሰን እንደነበር ይታወቃል። እዚህ ለመድረስ በጣም ግዙፍ የጠላት ግንባሮች እየሰበርና በጣም ግዙፍ የጠላት ኃይል እየደመሰስን ነው የነበረው። በዚህ መንገድ የመጨረሻው ደጋ የሚባለው ወደ አዲስ አበባም ለመቀጠል የሚያስችል ስትራቴጂክ ቦታዎች ደርሰን ስንመለስ ማየት የነበረብን 3 ጉዳዮች ነበሩ። ጦርነት ሲባል በአጠቃላይ በርካታ ግንባሮች ያሉበት ነው። አንደኛው ወታደራዊ ነው። በየአውደ ውጊያው የሚሳተፍ ጠላት የሚደመስስ ሰራዊት ያለው ነው። ሌላኛው ፖለቲካዊ ግንባር ነው። ሶስተኛው ዲፕሎማሲያዊ ሲሆን ሌሎች ግንባሮችም አሉ። እዚህ ስንደርስ ወታደራዊው ግንባር በይበልጥ ፊት የተሰለፈበት ነበር። ሌሎች ግንባሮችም በሁሉም ነገር ይደግፉት ነበር። ይሁን እንጂ ከወታደራዊ ስራዎች እኩል በመሄድ አኳያ የተቸገርንበት ነበር። አንደኛው የፖለቲካው ጉዳይ ነው። አዲስ አበባ ብቻችን መግባት እንደሌለብን እናውቃለን። 1983 ዓ.ም ወይም በፈረንጆቹ 1991 ዋናው ኃይል የህወሓት ኃይል ሆኖ አዲስ አበባ ገብተናል። አሁን ብቻችን ሆነን አዲስ አበባ መግባት እንደሌለብን እናውቃለን። ስለዚህ ከሌሎች የፖለቲካ ኃይሎች ጋር መፈጠር የነበረበት ግንባርና መግባባት ነበር። እስከ ጣርማበር 7 ኪሎ ሜትር አካባቢ እስክንደርስ የአካባቢው ከፍተኛ ቦታ የሆነው መዘዞ እስክንደርስ ወታደራዊ ኃይላችን ፖለቲካው ግንባር ከመፍጠር አኳያ ገና ያልተሄደበት ነበር። አንደኛው ጉዳይ ከነዚህ ኃይሎች ጋር የጋራ መግባባት እስከሚፈጠርና አንድ ሆነን መግባት የምንችልበት ሁኔታ እስከሚፈጠር በደረስንበት ቦታ መቆም ነበረብን። ሆኖም በተለያዩ ምክንያቶች ፖለቲካዊ የሚባል ግንባር ትንሽ ወደ ኋላ ቀርቶ ነበር። ከወታደራዊ ስራዎቻችን እኩል አልተራመደም። ሁለተኛው የዲፕሎማሲ ጉዳይ ነው። ሁላችንም እንደምናስታውሰው የአዲስ አበባ በሮች ላይ እንደደረስን አንዳንድ ነገሮች ይነሱ ነበር። ብቻችሁ እንዳትገቡ፣ አዲስ አበባ እንዳትገቡ የሚሉ ሀሳቦች ይነሱ ነበር። እንደዛ አይነት ፍላጎት እንደሌለ እናውቃለን። እንደዛ ማድረግ እንደሌለብንም ሮች ላይ እንዳለረስን የሀገሪቱ ኃላፊነት እኛ መሸከም እንደሌለብንም እናውቃለን። የአዲስ አበባ ከተማ አስተዳደርና ጸጥታ ጉዳዮች እኛ መሸከም የለብንም፣ መሸከምም አንችልም። ስለዚህ በጋራ የሚሰራ የጋራ ዕዳ መሆኑን እናውቃለን። በሌላኛው መልኩ ደግሞ የኛ ስራ ማፍረስ አይደለም። ስለሆነም ራሳችን ገብተን አፈራርሰን አዲስ አበባ የደህንነትና የጸጥታ ቀውስ ውስጥ እንድትገባም አንፈልግም። በዚህ መንገድ እንጠብቅ ነበር። ይህ እንደማይሆንም ይታወቃል። ብቻችሁን አትገቡም፣ እንደዚህ እንዳታደርጉ የሚሉ ነገሮችም ነበሩ። በዚህ ምክንያት በነበርንበት ቦታ እንድንቆም ተገደናል። በዚህ መንገድ ስበነርና እዚ ዘይምዃኑ ይፍለጥ። ስለዚህ በይንሆም ይታቱን ከምዚያ ከይትገብሩ ከምታ ዝብል ነገሮን ነይሩ። በዚህ ምክንያት ኣብቲ ዘለናይ ደው ክንብል ተገዲድና ብወታደራዊ መዳይ ድማ ኣብቲ ቦታት ምስ በፅሓ ክትቕፅል ኢኻ ዘለካ። በወታደራዊ መልኩም እዚያ ቦታ ላይ ከደረስክ በኋላ መቀጠል ነው ያለብህ። እዛ ቦታ ላይ ቆመን እየተከላከልን እስከሚስተካከሉ ድረስ የምንጠብቅበት ሁኔታ አልነበረም። መጀመሪያም ቢሆን ይህ አቅጣጫ ይዘን ስንሄድ በምዕራብና በምስራቅ በኩል የጠላት ቦታና ኃይል ትተን እየሄድን እንደሆነ እናውቃለን። ግን ወደ መሃል ሄደን መሃሉን በማፍረስ ሁሉን ነገር እንለውጠዋለን የሚል ሀሳብ ነው የነበረን። በደረስንበት መቆም የማንችልበት ሁኔታ ነበር። ቁልቁለት ነው። ከዚያ ቀጥለን ወደ አዲስ አበባ አምርተን ጦርነቱ አጠቃለን ለመጨረስ መቀጠል ነበረብን። ይህ ማድረግ በማንችልበት ቦታ ቆይተን አላስፈላጊ የመከላከል ውጊያ ደጀን ባልተመቻቸበትና በደንብ ባልተዘጋጀንበት እዚያ መቆየት ስለሌለብን ነው ሁለተኛው ምክንያት። ዘይድልና የመከላከል ውጊያ ኣብዘይ ተማዕራሪ ናይ بدم بجرنا بزيت دلنا له ناي دجن أو كنت أنا خمسة بالنا إيت خلاص من اتصال ساي ሶስተኛው ወታደራዊ ቀጥታ መግባት እየቻልን በተለያዩ ምክንያቶች መቀጠል ካልቻልንም እዛው ያለ ጠላት ከመቀለ ሲለቅ የትግራይ መንግስት የሰላም ቅድመ ሁኔታ አውጥቶ ነበር። በተደጋጋሚም ተሰራጭቷል። ሆኖም ጠላት የሰላም ቅድመ ሁኔታው እንደማይቀበል እናውቅ ነበር። ብዙዎች ለማደራደር ፍላጎት የነበራቸው ሀገሮች አፍሪካ ህብረትም ጭምር እንደነበሩ እናውቃለን። ስለዚህም በእንዲህ ባለ ሁኔታ ጠላት ምናልባት አሁን ከደረሰበት ሁኔታ አኳያ በሰላም ለመፍታት ፍላጎት ይኖረው ይሆን በሚል ለሰላም ቦታ ለመስጠትም መነሻ በማድረግ
ከዚያ ቦታ የመመለስ ውሳኔ ወስነናል። ስለዚህ ምክንያቶቹ እነዚህ ናቸው። በዋናነት መጀመሪያ የገለጽኳቸው ሁለቱ ምክንያቶች በወታደራዊ መልኩ ከዚያ ቦታ መቀጠል አሊያም ወደ ኋላ ተመልሰን ማስተካከል። ስለዚህ በሰራዊቱ መካከል የተለያዩ ጥያቄዎች ለምን ቆምን ለምን አልቀጠልንም የሚል ቢነሳም ዞሮ ዞሮ ዋናው ነገር በወቅቱ ምን አይነት ፖለቲካዊ ውሳኔ ያስፈልጋል የሚል ስለሆነ በፖለቲካዊ ውሳኔው መሰረት ከቦታው ወደ ኋላ ለኛው አስፈላጊው ማስተካከያ ሁላችንም እንደምናደርግ የሚል ነው የነበረው። አፍተዋንቲ ታዓነት ፖለቲካዊ ውሳኔ የድል ስለሆነ ፖለቲካዊ ውሳኔ ከፍት ቦታ ድሕሪት ኢልና ዘድል ምትዕራይ ንግበር ዝብል ነይሩ ግሩምሞ ጸላኢ ፍላይ ሰራዊት ትግራይ ካብ መብዛሕትኡ ከባቢታት ክልል ዓፋርን ኣምሓራን ናብዚ ኣብ መሬቱ ምስ ተመለሰ ጸላኢ ንዕኡ ተኸቲሉ ምስ መፀ እውን ካብቲ ዘለኾ ቦታ ኣይንቀሳቐስን ኣይኣቱን ናብ ትግራይ ይብል ኣሎ ብዝተፈላለዩ ሚድያታት እውን ንከታተሎ ኢና ኮይኑ ግና ሕዚ ናይ ምዕራብ እንተሪእና ብምሉእ ኣብ ትሕቲ ጸላኢ ዘሎ ትግራይ ቦታ ይስውን ዝተፈላለዩ ናይ ሰሜን ምዕራብ እውን ተወሰኑ ክፈላት ኣሎ ናይ ምብራቕ እውን ኣሎ ብኻሊእ ወገን ድማ ህዝቢ ትግራይ ዝጎተመ ካራ እውን ኮይና ክንገድፈሎ እምበር ካሊእ ንገብርን ዝብል ኩነታት እዩ ዘሎ ዞዝኒ ኩነታት ኣየዘናጋዕና እንዶ ኣብኡ ከብስር ዶ ክብል ይኽእል ጸላኢ እስኪ እዚ ኩነታት ከመይ እዩ ክልተ ነገራት እዩ ዘሎ ጸላኢ ብሓደ ገጽ ፈኸር ኣሎ በቃ ናይ ዓወት ዝመስል ፈኸራታት ኣሎ ምንም ዘፈክር ነገር የለን ምንም ልምድ ዳ ሆይን እምበር ሁለት ነገሮች ናቸው ያሉት በጠላት ዘንድ በአንድ በኩል የድል አድራጊነት የሚመስል ፉከራ አለ ሆኖም ልምድ ሆነባቸው ነው እንጂ ምንም የሚያስፎክር የሚያንጫጫ ነገር የለም አይደለም በራሳችን ውሳኔ ጠላት ገፍቶን ብንመለስም የሚያስፎክር ነገር የለም ሙሉ አቅማችን ይዘን ነው የወጣ ነው ስለዚህ ምናልባት መፍራት ነው የነበረባቸው በአንድ በኩል ፉከራ አለ በየሚዲያዎቻቸው ቀረርቶ እያሰሙ ነው በየሚዲያዎቻቸው ቀረርቶ እያሰሙ ነው ያሉት እንገባለን እናፈርሳለን እናወድማለን እንገድላለን እንጨርሳቸዋለን የምንተው የለም ይላሉ ሆኖም እንዳላሸነፉ በሚገባ ያውቁታል በሌላ በኩል ደግሞ ባለንበት ቆመናል የሚል አለ ሁለቱም ንግግሮች በማን እየተነገሩ እንደሆነ እናውቃለን ዞሮ ዞሮ ሁኔታው ሲታይ ጠላት አቁም ያለው ብሏል በተግባር ሲታይ ግን አልቆመም ይህን እያለ ባለበት ጊዜ በአደርቃይ በኩል ማጥቃት ጀምሯል በዚህ ቦታ ማጥቃት ሲጀምር ልክ በሌሎች ቦታዎች እንዳደረግነው የቦታ ለውጥና ማስተካከያ ለማድረግ እያሰብን ያለነው ማጥቃት የጀመረው ሆኖም እንዳሰበው አልሆነለትም ውጤቱ በተቃራኒው ነበር ፉከራቸው ባዶ እንደሆነ አይተውታል በጣም ብዙ ሰራዊት እንዳለቀ ያውቃሉ ብዙ ትጥቅም እንዳጡ በሚገባ ያውቃሉ ታዋቂ ሰዎቻቸውም እንዳጡ ያውቃሉ ይህን ተከትሎም በመካከላቸው የተፈጠረ ችግር እንዳለም እናውቃለን ስለዚህ አቁመናል ብለው ቀጠሉ ግን 3 ቀን እንደተዋጉ መቀጠል አልቻሉም ቆመዋል የቆሙት ለመቆም ስለፈለጉ አይደለም መቀጠል ስላልቻሉ ብቻ ነው አቁመናል ባሉበት ጊዜ በአላማጣ አቅጣጫም ቢሆን ጥሙጋና ዋጃ የትግራይ ምድር ያለ ወደዛም ተከትለው መጥተው ውጊያ አካሂደዋል በመጨረሻ ግን እንዳልቻሉ አይተው ለማስቆም ተገደዋል ይህ ሆኖ ሳለ በብዙ የትግራይ አካባቢዎች እንዳሉ እናውቃለን የትግራይ ምዕራባዊ ዞን ሙሉ በሙሉ እነሱ አሉበት በጨርጨር በኩልና በሌሎች አካባቢዎች የያዙት ቦታ አለ ስለዚህ የት ነው የቆሙት የትስ ነው ለመቆም የወሰኑት ይህ ነው መታየት ያለበት ወደ ትግራይ መግባት ቀላል እንዳልሆነ ይገባቸዋል ወደ ትግራይ መግባት ዳግም አጠቃላይ ሰራዊታቸውና ትጥቃቸው እንደሚያሳጣቸው ያውቃሉ ይሁን እንጂ በመልካም ፍቃድና ጦርነቱ እንዳይቀጥል ስለፈለጉ አይደለም የቆመው ስላልቻሉ ብቻ ነው እኛ መቆም ባለብን በመረጥነው ቦታ ቆመናል ወዳለንበት ደግሞ መቀጠል አልቻሉም ይህ አንድ ነገር ሆኖ በሌላኛው መልኩ ደግሞ ከነሱ ዘንድ መጥፎ ንግግሮች ይሰማሉ እንዴት ነው ከነዚህ ጋር አብረን የነበር ነው እንዴትስ ነበር ለሀገር ብለን መስዋዕት ስንከፍል የነበር ነው ብለህ እንድትጠይቅ የሚያስገድዱ በጣም መጥፎ ንግግሮች ይናገራሉ አንዳንዱ ሆን ብለው ክፉውን እየመረጡ የሚናገሩ ነው የሚመስሉት ከዚህ ባለፈ የሚያስቆማቸው አካል እንደሌለ ነው የሚናገሩት ፉከራ ልምድና ባህላቸው ስለሆነ ሊሆን ይችላል ዞሮ ዞሮ ግን እነሱ የቀየሩት አሊያም የሚቀይሩት አንዳች ነገር የለም ካብ ሓሊፉ ደው ዘብሎም ከምዚ የለውን መዓት ዘረባታት እዮም ዝዛረቡ ዘለዉ እዚ
كم سلازم مثلا ወይ ከቡ ከም ዓይነት ባህሊ ስለ ዘለዎ ይመስለኒ ዝኩሉ ይፍቀራ ዜር ግን ንሰሙ ዝልውጥዎ ነገር የለን ዝለወጥዎ የለን ዝልውጥዎ ነገር የለን ሰራዊትና ዘግጅ ዘካየረው ተካተልቲ ወፍረታት አለ ጸላይ ሰቡ ከመ ተተኳሲኡ ተነሳና ይፍለጽ ስለዚህ ተሕዝ ዘሎ ጸላይ ነታት ከመይግንገም بوجن درجة اللو كمنا خنتين سرعتنا حزب اللو صلاي مجمرة نور حيل نفلتنا دحارنا وسخوز خدانون نفلتنا ملعنا إذا هاجر تبال فري حيل اسمي اللي شاس وسيخون تواجي ጠላት የነበረው ኃይል እናውቀዋለን ቀጥሎም የጨመረው እናውቀዋለን መላው የሀገሪቱ ልዩ ኃይል በለው ምልሻ ጨምሮም ተዋግቷል በመቶ ሺዎች የሚቆጠሩ የአማራና የሌሎች ክልሎች ሚሊሻዎችም አሰልፏል ከዚህም በላይ በጣም ብዙ ሰው አሰልጥኗል በአጠቃላይ ውጊያዎቹ ሲታዩ በጠላት በኩል እስካሁን የደረሰው ኪሳራ በቁጥር ከመግለጽ በላይ ውጊያው ተከታታይ ነው የነበረው ደብረ ብርሃን አካባቢ ድረስ ሳንዋጋ አይደለም የደረስነው ደብረ ብርሃን ስንገባ መሃል ሜዳም መንዝና ወርኢሉ ገብተናል በግራ በኩል ወደ ቆላው ካሳጌታም ሄደናል ወደ ደብረ ሲናና መዘዞ ስንደርስ ከደሴና ኮምቦልቻ ውጊያ በኋላ በሙሉ እስከ ሸዋሮቢት እንዲሁም መዘዞ እየተዋጋን በእግር ነው የሄድነው ይህ በመጀመሪያ አካባቢ በጭፍራ ጋሸና ደሴና ኮምቦልቻ ግንባሮች የነበረው የጠላት ኃይል በዋናነት ተደምስሷል የተበተነም አለ የተረፈውንም አሰባስቦ በጣም ብዙ አዲሶችም ጨምሮ እንደ ኃይል እንዲቀጥል አድርጎታል ይሁን እንጂ እግረኛው ኃይሉ ተሰብሯል ይህ ጠላትን በሚገባ ያውቃል የአማራ ልዩ ኃይልና ፋኖ የሚባለው የግርግር ኃይልም ተሰብሯል የታችኛውና መካከለኛ አመራሮቹ ሙሉ በሙሉ አጥቷል ይሻለቃና ሻምበል አዛዥ የሚባል የለም አልቋል እስከ ክፍለ ጦር ቀላል የማይባል አመራር በዚህ ውጊያ ውስጥ ገብቶ አልቋል ሰራዊቱ በአካልና በሞራል ተጎድቷል ስልጠና ያልወሰዱ አዲስ ምልምሎች እኮ ሲያስገባ ነበር ጋቤ ለበሱ ነጭ ለባሾችም ይገቡ ነበር ከእድሜ በታች የሆኑ በርካታ ህፃናትም አሰልፏል ይህን ሁሉ ጠላት በጥድፊያ ሲወስደው የነበረው እርምጃ መጠነ ሰፊ ኪሳራ እንዲከፍል አድርጎታል ከዚህ በላይም የውጊያው አካሄድ ላይ ሰው በጣም ነው የሚጠቀመው በውትድርና መሞትም መቁሰልም እንዳለ አውቀህ ነው የምትገባው ሆኖም በተቻለ መጠን የሰው ኃይል ኪሳራ መቀነስ የሰው ኃይል ቆጥበህ መጠቀም አንድ ወታደራዊ ጥበብ ነው ምክንያቱም በጣም ውድ ሀብት የሚባለው የሰው ኃይል ነው ይሁን እንጂ በጠላት በኩል የነበረው የሰው ኃይል አጠቃቀም አሰቃቂ ነው የነበረው በርካታ የሰው ማዕበል ይጠቀም ነበር ይህ ደግሞ ኪሳራው ግዙፍ እንዲሆን አድርጎታል ብዙ ትጥቅም አግኝተንበታል እኛኮ ወደ ውጊያው ስንገባ መድፍና ታንክ ይዘን አልገባንም ዙ 23 ሞርታርና ዲሽቃም አልነበረንም አሁን ግን ሁሉንም አይነት ትጥቅ ታጥቀናል ድሮን ብቻ ነው የሌለን እንጂ ሁሉም የምድር የውጊያ መሳሪያዎች አሉን ይህ የተገኘው ከራሱ ነው አንድም የጦር መሳሪያ ገዝተን አልታጠቅንም አንድ ዲሽቃም ቢሆን አልገዛንም የማንም ድጋፍም አላገኘንም በራሳችን ብርም አልገዛንም በቃ ሁሉም የርሱ ነው ስለዚህ ኪሳራው ግዙፍ ነው ሸምቱ አስታጥቆናል ሲተኮስበት የነበረው ጥይትና መድፍም የራሱ ነው በሌላ በኩል ውጊያ ነውና ጠላትም ቅጠል ይዞ አይደለም ሲዋጋ የነበረው ብረት የያዘ የቶክስ የበላይነት የያዘ ጠላት ነው ስለዚህም ወገንን በሞራል በኩል ጠቅላላ ኪሳራ እንዲሁም ከማድረግ ችሎታ በኩል ነው የሚታየው ሁለት ነገር ማየት ያስፈልጋል አንድ ከነ ሙሉ አቅማችን ነው የወጣ ነው ያስቀረነው መድፍና ብረት የለም የተውነው ሰውም ሳይኖር ከነሙሉ አቅማችን አለን የተውነው ተተኳሽም የለም ይህንን ጠላቶቻችንም በሚገባ ያውቁታል ከነሙሉ አደረጃጀታችን መውጣታችን በደንብ ያውቃሉ ምንም የሚያስፎክራቸው ነገር የለም ሁለተኛ ደግሞ በውጊያዎች ምክንያታዊ የሚባል ኪሳራ ነው ያለን ምክንያታው ማለት በውጊያ የግድ ማጋጠም ያለበት እንጂ የሰው አጠቃቀም ላይም እጅጉን እንጠነቀቃለን አላስፈላጊ ኪሳራ እንዳንከፍል እንጠነቀቃለን የትግራይ ህዝብ በአደራ የሰጠን ልጆቹ በጥንቃቄና በኃላፊነት ነው የምንይዛቸው ምክንያቱም ህዝባችንን እናውቀዋለን ቁጥራችንም እናውቀዋለን ያልተገባ ኪሳራ እንዳንከፍልም በጣም እንጠነቀቃለን በዋናነት የሚነሳው ጥያቄ ለምን ተመለስን የሚል ነው ከተቃረብን በኋላ መጨረስ ነበረብንና ሌሎች ጥያቄዎች ይነሳሉ አሁን ግልጽ ሆኗል እንጂ የማያቋርጥ ጥያቄም ነበር አሁን መግባባት ላይ ደርሰናል ከዚህ ባለፈ አሁንም ከነሙሉ አቅማችን በመረጥነው ቦታ ላይ ነን እኛ የሰው ብዛት ላይ አናምንም የትግራይ ህዝብ ልጆቹን ሰጥቶናል በጠላት አካሄድ ማለትም በገፍ የሰው ኃይላችንን አልተጠቀምንበትም ወደፊትም አናደርገውም ስለዚህ ሁኔታው ይህንን ይመስላል
أو زمارسنا بوت لنا مسملو أعمنا لنا إينا لنا كبل دل نايسبس لي قال ما لي كنا تجراي تجراي كنا ندخل سبب لنا حيزنا لنا كاوجن كم تصل على الجورو عينت نايسونا طعما جن أي جبرنا كنجبرونا يندلنا حوارونا ينجبر زي اللقناتنا سلاي عاوز الصومون مستفلاني ميدياتهم نتسمع عنه مستفلاني ألفت وق كفيتو خمسة مرات لما موتون قاعد تاي مسلمي لهم أو كعاوتاتي أخينا تاي مسلمي تونتات ملاسكا سلا دليتو بحفشان فلتنا والكايت سأجدي الله سلاي كاو حالفو جنا زي تحذي حزنا يبوتان الله زول الله رايان سلمتن مالتي የጠላት ፍላጎት ምን እንደሆነ በጥቅሉ እናውቀዋለን። ጠላት ወልቃይትና ጸገዴ ላይ አለ። ከዛም አልፎ ገና ያልያዝነው ቦታ አለኝ የሚለው አለ። ራያና ጸለምቲ ማለት ነው። ግን ፍላጎቱ እንችላለን ወይስ አንችልም የሚል ሐሳብ የለውም። ስለዚህ በአደርቃይ ሲያጠቃ ጸለምቲ ለመቆጣጠርና ተከዘ ለመድረስ እንደሆነ በሚዲያዎቹ በኩል ሲናገሩት የነበረ ነው። ንግግር ላይ ወደ ኋላ አይሉም። እንችላለን ወይስ አንችለውም ብለውም አያስቡም። ስለዚህ ዓላማቸው ይህ ነበር። ሞክረዋልም። 3 ቀናት እኮ ተዋግቷል። እኛ አስቀድመን ከጨውበር ትንሽ ማሻሻያ አድርገናል። ምክንያቱም እዛ የመቆየት ሐሳብ አልነበረንም። ግን ከኋላ ጦርነት ሲከፍቱ እኛ አደርቃይ ከኋላ አድርገን ተቀመጥን። ግን አደርቃይ ማን ቀድሞ ይግባ የሚል ውድድር እስኪመስል ነው ሩጫው። እዛ ፎቶ ለመነሳት የፈለጉ ይመስላሉ። ቀድመን ገባን ብለው በሚዲያ ለመናገር የፈለጉ ይመስላሉ። ዘው ብለው ነው የገቡት። ጠቅላላ ኪሳራው በጣም ግዙፍ ነው። እኛ ማይጸብሪን ከኋላ አድርገን ያሰለፍነው ኃይል በጣም ትንሽ ነው። እነሱ ግን ከፍተኛ ርብርብ አድርገውም ነበር። መጀመሪያ አልገመቱም ነበር። በኋላ ተደራጅተው መጡ። እየቀጠሉ መጨረሻው ግን ኪሳራ ሆነ። በርካታ ኃይሎች ነው የተሳተፉት። የአማራ ልዩ ኃይል የሚባል አለ፣ ፋኖ የሚባል ሚሊሻም አለ፣ የደጌ ምድርና የጎጃም እንዲሁም በርካታ የፌደራል ክፍለ ጦሮችም ነበሩ። ጦርነት አቁመናል ባሉበት ወቅት ነው እንግዲህ ግዙፍ ኃይሉ የፋሽቱ ሰራዊት ከፍተኛ ርብርብ አድርገዋል። ድሮንም ተጠቅመዋል። ባለንበት አቁመናል እያለም ማለት ነው። እናም እንዳሰቡት መቀጠል ግን አልሆነም። በግድ ቆሙ። መቀጠል ስላልቻሉ ማለት ነው። በዚሁ መልኩ ምንም ትርፍ በሌለው ከ10 ሺህ በላይ የሰው ኃይል ኪሳራ ተከናንበዋል። ዘው ብለው ለመግባት አሰፍስፈው ስለመጡ ብረታቸውም እንኳን መልቀም አልቻሉም። ሙትና ቁስለኛቸውን ማንሳት ሳይችሉ ትጥቃቸው አንጠብጥበው ነው የሄዱት። የተማረኩ የሰራዊቱ አባላትም አሉ። ስለዚህ ፍላጎታቸው እንዳለ ሆኖ ኪሳራቸው ግን ግዙፍ ነው። እኛ መናገር አልፈለግንም ነበር። የድል ዜና ብለን መዝፈን አልፈለግንም። እነሱ በራሳቸው መንገድ አጋለጡት እንጂ ተሸንፈው ያሉም ፎክረዋል። ማአት ቀረርቶን የሰማ ነው። ይገርማል። በራያ በኩልም ተመሳሳይ የደንቆሮ ውጊያ ለማድረግ ሞክረው አልቻሉም። ይህንን ካልዘንዳ አቁመናል፣ አንቀጥልም ወዘተ የሚለው ሰላም ተፈልጎ አሊያም በመልካም ፍቃድ ይሆን አይደለም። ሲጀመር ቀጥለው ትግራይ ከገቡ ያውቋታል። ትግራይ እሳት መሆኗ ጠንቀቀው ያውቃሉ። መግባትም ዝም ብሎ አይደለም። ስላልቻሉም ባሉበት ቆመዋል። ይህ ነው መሬት ላይ ያለው እውነታ። ናብ ትግራይ ከአቱ ተዓፂሎም ትግራይ ድማ ሓዊ ምዃና ይፈልጥዮም ካላይ ታምእታውን ስብካ ይኮነትን ናጋለው ካብዝወጥቶ ይኮነን ስለዚ ይከኣሉን ደው ኢሎም ኣለዉ እዚ ዘሎ ዋና መምለሲኡ ካብ ምስቲ ናይ ሰላም ቁሩብ ምዃን ዘለዎ ምትእስሳር ካልኦት ነገራት ምስኡ ተኣሳሲሮም ዘለዓሉ ነገራት ስለ ዘሎ ወገን ጸላእ እውን እቲ ናይ ሓሶት ፕሮፓጋንዳ እውን ስለ ዘሎ ኣብዚኣ ዘላ ነገር ግልፂ ክትኮነለይ ስለ ዝደለኹ እዩ ኣብቲ ናይ ጸላእ ናይ ሓሶት ፕሮፓጋንዳ ብዙሕ ስለ ዝኾነ ምንም ክብል ኣይኽእልን ዘሪፎም ከምዚ ገይሮም ዝብል ኣለዉ ሓንቲ ክስታይ ኮምቦልቻ ካብ ቀደም ትፍለጠሉ ብሓደ ነገር እዩ ብጨርቃ ጨርቅ ፋብሪካ እዩ
አዎ የጠላት የሐሰት ፕሮፓጋንዳ በርካታ ስለሆነ ምንም ማለት አልችልም። ዘረፉ እንዲህ አደረጉ ይላሉ። ኮምቦልቻ ከድሮ ጀምሮ የምታወቀው በአንድ ነገር ነው፣ በጨርቃ ጨርቅ ፋብሪካ ነው። ልክ ድሬዳዋ በጨርቃ ጨርቅና ባቡር እንደምታወቀው ሁሉ ኮምቦልቻ ደግሞ አሁን በርካታ ፋብሪካዎች አሏት። የጨርቃ ጨርቅ ፋብሪካ ግን መለያዋ ነው። ታዲያ እኛ ስንገባ የከተማዋ ቅርስ አድርገን ነው የያዝነው። ምንም ፋብሪካና ኢንዱስትሪ እንዳይነካ ወስነን ገብተናል። እኛ ብቻ ሳይሆን እንዳይነካም አድርገናል። እነሱ እዚህ የነበሩ ፋብሪካዎቻችን እና አልመዳ ሙሉ በሙሉ አውድመውታል። ገና ከስር መሰረቱ ነው ድጋሚ መስራት የሚጠበቅብን። እኛ ግን እነርሱ አቃጥለውብናል፣ አውድመውብናል ብለን ያንን ለመድገም አላሰብንም። ይሄውና ምስክሩ በሳምንት ስራ አስጀመርን ወዘተ እያሉ ነው። አዎ ይጀምራል። እኛኮ አልነካነውም። እኛንን ስራ መጀመር የማንችለው። ትግራይን ተቆጣጥረናል፣ ግን ፋብሪካው ማስጀመር አንችልም። እንዳይሆን አድርገው አውድመውታል። የእነሱ ስም ማጠልሸት ግን ምንም ልትለው አትችልም። ለእያንዳንዱ የእነርሱ ሐሰት መልስ መስጠት አንችልም። ይሁንና የአማራ ህዝብ በተለይ የገጠሩ ህዝብ በቆየንበት ጊዜ ከተማውም ገጠሩም እንደ ድሮው ነው። የምትቀጥሉ ከሆነ አብረናችሁ እንታገል፣ የምትመለሱ ከሆነ ግን ኋላ ግፍ ይፈጽሙብናል ነበር ሲሉን የነበረው። እኛ ግን ህዝብ የማደራጀት፣ አስተዳደር የማፍረስ፣ የማቋቋም፣ ትጥቅ የማስፈታት የመሳሰል እቅዶች አልነበሩንም። እኛ ተጋሩ ሆነን ለአማራው አስተዳደር የምናፈርስበት የምንተክልበት የሚል ሐሳብም ይዘን ስላልገባን ማለት ነው። ይሁንና ወደ ቦታችሁ ተመልሳችኋልና ጦርነቱ ቆሟል ወይ ለሚለው ጥያቄ ጦርነቱ አልቆመም። ምናልባት ለሰላም እድል ይሰጥ ይሆናል። ረገብ ማለቱ እድል ይሰጥ ይሆናል የሚጠቀምበት ካገኘ። እስካሁን እያየናቸው ያሉ ምልክቶች ግን የፉከራ ነው። ስለዚህ ጦርነት አልቆመም፣ እየቀጠለም ነው። እንደሚቀጥል ተረድተንም ተስተካክለን ተደራጅተናል። የትና የት ደርሰን ተመልሰን አሁን ባለንበት ደረጃ አለን ብቻ ሳይሆን በሰላም የማይፈታ ከሆነ መመለስም እንደምንችል እናውቃለን። ይህ ዝም ብሎ ንግግር አይደለም። በጦርነት ላይ ነው ያለነው። በምንም መልኩ ጦርነቱ መቋጫ ሊያገኝ ይገባል። ጦርነቱ የሚቋጨው የጦርነቱ መነሻ ችግር ሲፈታ ነው። ችግሩን አልፈታም ብሎ በኃይል እንዲፈታ የሚጋብዝ ከሆነ በኃይል እንፈተዋለን። በኃይልም ለመፍታት የሚያስችለን አደረጃጀትና ማስተካከያም እያደረግን ነው። ነዚህ ክፈትሕ ምፍታሕ ተአብይ እና ግድን ብሓይሊ ክፍታሕ እንድሕ ኮይኑ በቃ ብሓይሊ ክንፈትሖ ኢና። ብሓይሊ ንምፍታሕ ዘኽእለና ኩሉ ምትዕራይ ድማ ንገብር ኣለና። ጸላኢ ህዝቢ ትግራይ ምጽናት ሕዚ እውን 360 ዲግሪ ከቢቡ ኣብ ክባን ዕፅዋን የቲና ዘሎ እዚ ኩነታት እዚ እስካዕ መዓዝ ከምዚ ኢልካ ክቕፅል እንታይ ዘሰብ ነገር እዩ? ትግራይ ዕፅዋ እዩ ዘሎ ልክ ከምቲ ጀኖሳይድ ህዝቢ ምጽናት ተጀሚሩ ደው ከም ዝነበረ ደው ከም ዝበለ ኢሉ ከም ዝጸንሐ ትግራይ ብምቆጻርና የትግራይ ህዝብ በሁለንተናው ከበባ ውስጥ ነው። ልክ አብዛኛው የትግራይ አካባቢ ነጻ አውጥተን በመቆጣጠራችን የጄኖሳይድ ዘመቻው እንደቆሙ አይደለም። ቀድሞውኑ እነሱ ተቆጣጥሮ በነበሩበትም በአካል የትግራይ ህዝብ ለማጥፋት የሚቻለው ሁሉ አድርጓል። ይሄ ሙሉ ጄኖሳይድ ይፈጽም ነበር። ከለቀቁ በኋላም ግን የትግራይን ህዝብ በረሃብና ጠኔ በመድኃኒት እጦት እንዲሰቃይና እንዲሞት እርዳታም እንዳይደርሰው በማድረግ እየሰራ ነው። ስለዚህ ጄኖሳይዱ እየቀጠለ ነው። ይሄ ከበባ መሰበር አለበት። ተከበህ መኖር አይቻልም። በሆነ መንገድ መፈታት አለበት። መቼና እንዴት የሚለው እናየዋለን። የማይፈታ ግን አይደለም። ምናልባት ጠላቶቻችን መጀመሪያ ጨረስናቸው፣ አጠፋናቸው ብለው ኋላ ደግሞ ወደ መከላከል ሲገቡ ሀገር ማዳን፣ አማራ ማዳን ሲሉ ነበር። አሁን ደግሞ እናጠፋቸዋለን እያሉ ነው። ይህን ከበባ መክፈት ካልቻሉ ሌላ የራስ ምታት የሚሆንባቸው ሁኔታ ነው የሚፈጠረው እንጂ ተዘግቶ የሚኖር ህዝብ የለም። እንዲህ ብሎ መኖር አይቻልም። ስለዚህ ከበባው ይሰበራል። መቼ እንዴትና በየት የሚለው እናየዋለን። ምናልባትም የከፋ ሽንፈት ተከናንበውና ያልገመቱት ውርደት ተሸክመው ለመክፈት የሚገደዱበት ሁኔታ እንፈጥራለን። ማዚ ክፈት በከመይ ክፈት በበይ ክፈት ክንሪያ ሓቢርና ምናልባት ነዚ ንምኽፋት እውን ዝኸፍአ ስዕረት ተቐቢሎም ዝኸፍትሉ ዘይገመትዎ ስዕረት ከፊሎም ዝቕበ ከፍቲ ዝግደድሉ ኩነታት ኢና ክንፈጥር
Tigray's Bureau of Health says over 60,000 HIV-positive patients at risk as the siege completely depletes medication. Human Rights Watch says Tigrayan migrants deported from Saudi Arabia arbitrarily detained, mistreated, and forcibly disappeared by Ethiopian authorities. Hello and welcome. I am La'alam Tachana with today's news. Now I'll proceed to the details. President Debretsion Gebremichael had a brief stay with CNN's Zain Asher on Wednesday, where he emphasized his government's commitment to a peaceful resolution of the conflict, but added that the siege must come to an immediate end to save the lives of millions. Bethlehem Ayala has more on this. In an exclusive interview with CNN, President Debretsion Gebremichael underlined that his government forces withdrew from neighboring regions to open doors for negotiation and a peaceful end to the conflict. We're so close to the capital, but we have to conduct an assessment on the current progress on the ground and broadly on the diplomatic front. So we felt that this conflict, better to resolve it in negotiation, in dialogue, before we even advance to it. And we felt that this conflict, from the very start, it was political. It should be resolved so politically. Concerns, and starting from US, everyone was pushing us not to get into Addis. They say they have to withdraw from Afar, from Amhara, to address this conflict peacefully. The same with the Ethiopian government as well. So interview with CNN, President Debretsion Gebremichael, and we're also, as I said, we haven't ruled out, toppling the government, but we have to work with the international community. We just cannot step in by ourselves. The president also emphasized that the people of Tigray are in dire need of emergency assistance, as millions are feared to lose their lives if the siege on Tigray doesn't come to an end. We need, this cessation of hostilities to be formal. Then after, the humanitarian assistance has to be facilitated. Our people are dying because of lack of food, because of lack of medicine. So our people has to be supplied with the necessary assistance. At the same time, we have to work also on lifting the siege. Siege on power, siege on telecom, siege on every transport. There is no road transport, there is no air transport, there is no banking service. So the hurdle of our people also is, the suffering of our people has to be considered as well. The president further emphasized that his government would do its part to ensure that the choice of people of Tigray is respected. The decision of whether to remain in the federation or opt for independence lies with the people of Tigray. Independence cannot come immediately. As you know, in our constitution we have a referendum. We have a right to secede, but there is a process, a long process. You have to engage the people. You have to engage all the political groups. You have to engage many others. So that's an outcome. It cannot be an immediate kind of result. The immediate one is this cessation of hostilities, and the negotiation ceasefire. We have to go to dialogue. It takes a long time. I don't want to guess. As I said, at the end of the process, that will come later on. It can be independence, or it can stay in federalism, or there are many options. So it's not just one. Okay. People have to decide. It's not me or my party or my government. Tigray's Bureau of Health announced yesterday that it has completely run out of antiviral medication used to treat patients who are HIV positive. The Bureau said that this puts at risk the lives of over 60,000 HIV patients living in the region and will not only impact Tigray, but the world, as it stands to put to a question the goal set by the World Health Organization to significantly reduce the spread of the virus in the coming years. Abraha Gabertensay has more on this.
The blockade of all essential commercial goods as well as food aid and medical supplies has gone on for more than 6 months now. Tigray's Bureau of Health announced yesterday that it's no longer able to provide medication to 60,000 HIV-positive patients across the state. There is a blockage and a siege. So due to this, especially those people living with HIV face a big problem. Some of them get died. Some of them interrupted their drugs. Some of them lost. So due to this, especially from our beneficiaries, there are more than 60,000 taking the ARV drugs. Due to the blockage and the siege, there is no drug. So those beneficiaries becomes in a big crisis. Current situation of the supply of pharmaceutical, particularly the availability of HIV drugs, supplies, reagents. So in regard to this, it has been well known before the central office, our IPSA, our pharmaceutical supply agency, are refilling us the program health committees every 2 months. But since June 2021, there is no any supply from central office. Alamayo Gebregergis, head of Magala branch for Ethiopian medical supplies, emphasized that antiretroviral therapy, ART, is provided for free under a program by the USAID, but has now been blocked for over 6 months. Given the fact that the drugs are sponsored and funded by the Global Fund and different international organizations, so still now we didn't get any products from the center. The officials also emphasized that if the world doesn't act now to ensure that medication is able to reach Tigray, the global goal of creating an HIV-free world by 2030 will not be possible. Even there is a motto at the international community, by 2030 we will create a world free of HIV. But this will not be happen in Tigray unless otherwise the pharmaceuticals are delivered to the region. Finally, the experts insisted that the international community should act now, not tomorrow, to avert the situation and save the lives of HIV patients in Tigray. They added that statements of concern will not have an impact unless it can be reinforced by practical measures to break the siege on Tigray. So we are urging, or we are requesting the world community to act now, not today. We need to emphasize the word now. Otherwise, the world will face something very, very, very catastrophic or tragic things. So now we are shouting to the international community to solve this problem, especially the humanitarian aids. Health is considered that as a humanitarian act. So our people should be benefited from the UNAIDS support. Earlier this week, Aider Referral Hospital, the largest hospital in the state, had announced that it may be forced to close its doors if medical supplies are not urgently made available. Human Rights Watch issued a report on Wednesday bringing light to the arbitrary detention, mistreatment, and forceful disappearance of Tigrayan migrants deported from Saudi Arabia. This is part of a wider campaign targeting Tigrayans living across Ethiopia, where for the past year the Ethiopian government has arbitrarily detained and tortured thousands of Tigrayans living across the country. For more, Meron Yamano reports. Human Rights Watch issued a report on Wednesday bringing to light the forced disappearance, abuse, and mistreatment of Tigrayan migrants deported from Saudi Arabia. Human Rights Watch interviewed 23 Tigrayans, 20 men and 3 women, who were deported from Saudi Arabia between December 2020 and September 2021, with majority deported between June and August 2021, and subsequently detained in Ethiopia between April and September. Deportees were held in facilities
throughout Ethiopia in center Addis Ababa, Samara, Afar region, Shon, southern nations and nationalities and peoples regions, and in Jimma, Oromia region. The report also highlighted that of 40,000 Ethiopian nationals that returned to Ethiopia between November 2020 and June 2021, close to 40% are Tigrayans. The report also mentions some deportees interviewed said that after initially being allowed freedom of movement in the centers in Addis Ababa, they were not permitted to leave. Other deportees who tried to make their way home to Tigray were apprehended and forcefully disappeared at regional detention facilities, where federal and Afar regional police assaulted them or beat other Tigrayan deportees with rubber or wooden rods. Deportees said that in Samara centering mid-September, a new Afar security force wearing gray and black uniforms arrived and beat deportees, supposedly because detainees spent too much time in the toilets. The report also stated that some deportees believed their relatives still thought they were in Saudi Arabia, as they were unable to speak with family members to let them know where they were. While old deportees said that the federal police failed to provide any legal justification for their arrest and subsequent detention. Deportees said that before Saudi Arabia deported them, they spent anywhere from 6 months to 6 years in detention facilities, where they were permitted no time outside and suffered serious skin problems from all unhygienic conditions. All said that prison guards beat them or other detainees with plastic or rubber-coated metal rods, including if they complained about the conditions. They said guards would remove them from their cells, force them to strip naked, and stand or kneel as they were beaten. Human Rights Watch also said that Saudi Arabia should halt the deportation of all Tigrayans to Ethiopia because of the risk they face of persecution. In 1984, northern Ethiopia, including Tigray, was hit by one of the worst famines of the 21st century. The famine, much like the catastrophe today, was entirely man-made. The Derg, a military junta, would attempt to use famine as a weapon of war by denying millions much-needed emergency assistance, leading to the death of 1 million people. Now, Burhan Waldu, one of the survivors from that era, calls on the world to do its part to avert yet another humanitarian catastrophe. Winta Kirana has the details. The famine and hunger crisis in the 1980s was one of the worst humanitarian events of the 20th century, prompting a global response to bring in food assistance. According to United Nations, Ethiopia's food shortage and hunger crisis from 1983 to 1985 led to an estimated 1 million famine deaths. Millions more were displaced and left destitute without resources to rebuild their lives. At 3 years old, Tigrayan Burhan Waldu, who was originally found in 1984 by a CBC documentary crew led by Brian Stewart and Tony Berman, is one of the many victims of the famine. Her family walked from their village in Kuihat, Maqala, in hopes of finding food and relief. The harsh journey proved too much for many. Her sister Azmara died during the trip. She and her mother both became very ill. She describes her story as follows. My name is Burhan Waldu. I was born in Lemlem, in Derta district. The 1984 famine was a natural disaster. Many children were victims of the famine. I was 3 years old when the famine hit Tigray. My dad carried me from a countryside to a town for a medical treatment. When I see the recorded videos and my dad tells me the story, I feel very sad. My dad had already given up on me and started to prepare his shovel so he can bury me. He brought me to the town in the hopes I would get treatment for malnutrition, but there was no help and he had no choice but to bury me like he did with my sister and other family members. All he could think was how and where to bury me. But I got lucky and I'm alive. Burhan was saved when the world became aware of the humanitarian crisis in Tigray at the time. After the reveal of many Tigrayans' famine stories to the world, many had been touched, including Irish singer Bob Geldof, who quickly organized the charity supergroup Band Aid, primarily made up of the biggest British and Irish artists of the era. Their single Do They Know It's Christmas was released on December 3, 1984, selling 3.69 million copies domestically and raised £8 million for famine relief within 12 months of its release. Ethiopian Youth Education Support ICE, which was founded 17 years ago with the aim of elevating Tigrayans from poverty and providing education, served as a bridge to help Burhan. After 37 years, Burhan witnesses history repeating itself, with many children dying due to malnutrition and lack of medication. She and ICE are calling on Sir Bob Geldof and the international community to put an end to the current crisis in Tigray. To Sir Bob Geldof, dear sir, you live
in the hearts of millions of people in Tigray. We remember you in our best of times, and we also seek out to you in our trying times. We believe you and the world are informed about our current situation. The very people that you helped in their difficult time are again besieged and exposed to a man-made famine. The whole population in Tigray, especially children, are suffering from lack of food and medication. The international community has voiced its concern, but failed to bring practical solution on the ground. We, the people of Tigray, confide in the person who particularly helped us previously, you, sir. And we firmly believe that you will stand by our side as usual. The eyes of the starving children in Tigray are searching for you. We trust your kind heart will respond to this call graciously. Thank you, and sincerely, for all your support. Burhan, as a survivor of the worst famine in history, has called on the international community to take action to save the millions across Tigray in need of emergency assistance. I'm a mother. We Tigrayans are strong and independent people. We had built a safe and constructive environment for ourselves. But now, we've been hit by man-made famine worse than had occurred in 1984. I know how horrible that famine was because I'm a survivor. I used to cry when seeing pictures from that time. But the current crisis is worse because we're in a situation where a mother can't do anything to provide her son food. There's no medication. The international community has issued multiple statements, but there's no change. Tigray is in a dangerous situation. We're burying more than 2 bodies every day. I ask that the world start a movement similar to that of the one in 1984s to save the lives of many in Tigray. Help us now, while we can still be helped. Especially to my father, Sir Bob Gilduff, I want to say how grateful I and many are for your contribution to save the lives of many children, including me during the 1984's famine. I used to lead a good life thanks to you, but now I'm in a situation where I can't provide food to my family, and so are many other people in Tigray. Please gather your friends and other aid workers to help us. We're knocking on the door of death due to lack of food and medication. Please help us. According to the United Nations, there are currently over 5.2 million people in Tigray in need of emergency food assistance, while close to 500,000 are living in a famine-like conditions as medical supplies and other essentials are depleted due to a 6 months-long siege on the region. For Tigrayans, 2021 has been a horrific year. The year was marked with unspeakable atrocities, massacre, sexual violence, arbitrary detention, torture, and the wanton destruction of public and private property by Ethiopian and Eritrean forces. But it was also the year the world chooses to remain idle in the face of unspeakable atrocities. Winter Kidana looks back at 2021. Let's take a look. 2021 was perhaps one of the most testing for Tigrayans across the world. Much of Tigray had been under occupation by Ethiopian and Eritrean forces that committed unspeakable atrocities with utmost impunity. Stories of massacres, sexual violence, mass arrests, torture, and destruction of public property would become the norm. Aksum, once a sacred place of worship, would turn into a scene of carnage, while places like Mahbera Dego, Mariam Dengalat, and Debra Abai, places never heard of by the world, be headlines on international outlets across the world. Armed men in uniform leading a group towards a cliff edge. Social media users claimed the massacre happened at a place called Mabere Dego, a small town in the Tigray region.
In mid-April, top public health official in Tigray appointed by Abiy Ahmed's government would tell Reuters that more than 820 cases of sexual violence had been reported in 5 hospitals across Tigray since the start of the conflict. Girls as young as 8 years old were gang raped, odd objects put inside their reproductive organs, and their bodies left in bushes. According to Insecurity Insight, most common location for women to be raped was inside of their homes. Roughly 1 in 5 instances of sexual violence in which details of the location were available took place in a military camp, which could indicate instances in which sexual violence is not opportunistic, but rather either tolerated or endorsed by commanders. ሰራዊት ነበሩ መጀመሪያ ልብሳቸው የሻዕቢያ ሰው አነጋገራቸው እንጂ ልብሳቸው እንደ አብይ መሐመድ እንትን የለበሱ ናቸው። ገፍትሮ ገቡ። የበረበና ቡና ሸጥ ነበር። 6 ሴቶች ነበር። 30 ወንዶች ነው የገቡት ፋይተሮቹ። ከዛ ሁላችን ልብሳቸው ወደ መሬታችን በኩልበት አንድ ለአምስት አንድ ለአምስት ሲደፍሩም እንደገና ደግሞ ፎቶ እያነሳች ጫወትብን ሆነ። ማታ እዚህ ካድራችሁ ገዳችኋል። አንድ ልጅ አገረድ ነበር የደፈሯት። An ethnic cleansing campaign attempting to rid Western Tigray of its Tigrayan population, gross violations of human rights, the use of famine as a weapon of war, discontinuation of basic public services and conflict would displace over 2.2 million people in 2021. With Fano vigilantly group and Amhara militia committing horrific crimes and leaving an unforgettable scare between two brotherly people that have shared thousands of years of rich history. Till this day, Tigrayans are being illegally detained, tortured, forcibly displaced from their homes, while many are killed and their body found floating on a river across the border. Mangled corpses are mysteriously appearing here, downstream in Sudan. Before the start of the conflict, Tigray had 47 hospitals, 224 health centers, 712 health posts, and 269 functional ambulances, with its health system primarily focused on prevention. Tigray's health system, one of the best in the developing world, would completely collapse. A deliberate and systematic attack on its health facilities would cripple a once promising institution. On March 15, 2021, Doctors Without Borders (MSF) would report that most facilities were first looted by ground forces, then destroyed or turned into military camps, leaving 2.5 million people without access to essential medical services. For much of the year, Tigray would be under a complete communication blackout, with banking service closed and electric power disconnected. The Tigrayan diaspora would manage to be the voice of their people. Countless protests, continuous activism, months and months of effort to bring the plight of their people to light. So the international community has failed to deliver its responsibility. It can't even force a humanitarian corridor for the Tigrayan people, which, as we speak, are dying, every day from starvation. In late June, Tigray's army would take back the capital of Tigray, Mekelle, and much of the region, ending an 8-month occupation by Ethiopian and Eritrean forces. The following day, the Ethiopian government would impose an all-encompassing siege, shutting down all means of communication, electricity, banking, transportation, fuel, and all commercial goods blocked, food aid and medical equipment obstructed, and universities closed, leaving over 1 million people in famine-like conditions and 5.3 in urgent need of food assistance. Malnutrition would skyrocket with very little medical supplies available to treat those in desperate need. The mass detention, torture, and extrajudicial killing of Tigrayans happened all across Ethiopia. In late November, the Global Society of Tigray Scholars would announce that it was able to confirm the arbitrary detention of over 32,000 Tigrayans in 36 ad hoc internment camps across the country. The internment camps were deliberately organized to detain Tigrayans under harsh conditions, denying detainees basic sanitation facilities, access to water, medication, and other essential services, exposing them to severe risk of health complications due to pre-existing medical conditions and the COVID-19 pandemic. Over 23 aid workers would be killed at gunpoint by Ethiopian and Eritrean forces in the past year. Dozens of journalists arrested and harassed. Repressive laws and regulations imposed on independent observers that dared to bring to light the genocide committed on the people of Tigray. For Tigrayans across the world, 2021 will be remembered as a year of unspeakable horrors that saw the destruction